ኢትዮጵያ በታርሳት ብዙ አልነበረ ካሳ ይኛኛኛ ጀመረ ዶሮ ጣለ ቀይ ጣለ ቬጅቴብል በየአይነቱ ሚክስድሽ በየአይነቱ አሳድለ ጥብስ ሸክላ ጥብስ እና ደግሞ የኛን ስታይል ኬንያዎቹ አሁን ዝልዝል ጥብስ እና ማቾባ የሚሉታለ እኛ ደግሞ በራሳችን ስታይል በራሳችን ዝልዝል ጥብስ ያበሻ ቅመም አድርገን እሱን እንሰራለን። አሁን እዚህ ብቻ ያለ ወደ 50 በላይ ስታፎች አሉ። በብዛት ኬንያዎች ናቸው። አበሻ ደግሞ ወደ 15 አሉ። ካበሻ ይልቅ የውጭ ሀገር ዜጋ ነው ከስተመራቸው። ሌላ ቅርንጫፍ አለን ግቢ አካባቢ እዚህ 14 ዓመት። ትልቁ የጾም ምግብ ሚክስ ዲሽ ሸክላ ሽሮ ነው ትልቁ የሚሸጠው። ትልቁ ምግብ የፈረንጁ የሚወደው ኬንያውም የሚወደው ቻይናውም ሁሉም የሚበላው እነዚህ ምግቦች ነው። ትልቁ ሽያጭ እሱ ነው። የአበሻ ምግብ ፈልገው ሲመጡ የአበሻ የባህላችን ምግብ ነው የምናቀርብላቸው። የሚመጣው ስፓይስ እኛ ሀገር ያለው ሌላ ሀገር የለም። ያንን ስለምንጠው የእኛ ከሁሉም ምግብ የተለየ ነው። ደስተኛ ሆነው ነው እነሱን አሁን ብትጠይቃቸው ይነግሯል አበሻ ምግብ እንዴት አይነት እንደሆነ። እነሱ እንኳን ቀምሰውት አሁን ብዙዎቹ ሳይቀምሱት በጣም ጀራው ሰዋ ነው ይቆመጥጣል ይላሉ። ከቀመሱት በኋላ ግን በጣም ነው የሚወዱት እንጀራ። ከዛሬ 2 ዓመት በፊትም በሆነ አጋጣሚ እዚህ መጥቼ ከሌሎች ኢትዮጵያ ጓደኞቼ ጋር የኢትዮጵያ ሬስቶራንት በናይሮቢ እንዳለ ሰምቼ ያኔ ፈልገን መጣን። እንደዚህ አይነት ሬስቶራንቶች በሚሄድበት ጊዜ ኢትዮጵያኖችን አገኛለሁ እናወራለን። ስለዚህ ትንሿን ኢትዮጵያ እዚህ እናገኛለን ማለት ነው። Oh, I get the taste very well. It's very authentic. ጥሩ የሆነ ጣዕም አለው። ከኢትዮጵያ ጋርም አስተሳስሮኛል። ይህ ምግብ ኢትዮጵያን ካለም ያገናኘ ብዬም አስባለሁ። Export of Ethiopia and brings peace and prosperity to the world. It was really great. We love this food. ምርጥ ምግብ ነው። በጣም ወደነዋል። ልዩ የሆነ ቀን ከጓደኞቻችን ጋር ለማክበር ስንፈልግ እዚህ ነው የምንመጣው። We came to Habesha since a long time ago. ወደዚህ የሀበሻ ሬስቶራንት መምጣት ከጀመርን በጣም ቆይተናል። ከተከፈተ ጊዜ ጀምሮ ማለት ይቻላል። የምናከብረው ልዩ ቀን ካለ ጓደኞቻችን ከውጪ ሲመጡብን ሁሌም የምንወዳቸውን ወደዚህ ነው ይዘናቸው የምንመጣው። Also if we have friends come from outside, we usually take them here. Thank you very much. Why you came here? Because Habesha food is ወደዚህ የመጣሁት የሀበሻን ምግብ ለመመገብ ነው። ሽሮ፣ ዶሮ ወጥና ጥብስ ደግሞ ቀዳሚ ምርጫዬ ናቸው። ዶሮ ጥብስ I think the shiro is the best food in Nairobi. ሽሮ ወጥ የናይሮቢ ምርጡ ምግብ ነው ብዬ አስባለሁ። በጣም ጣፋጭ ምግብ እዚህ የኢትዮጵያውያን ሬስቶራንት ውስጥ እናገኛለን። ዶሮና ሸክላ ጥብስ ሌላኛው ምርጫዎቼ ናቸው። Shiro, doro tips and the goat. What is that one? Shekla tips. I love Habesha food. የሀበሻ ምግብ በጣም ነው የምወደው። ወደዚህ ከመጣሁ 10 አመታትን አስቆጥሬያለሁ። ኢትዮጵያ ለአመታት በቆየሁበት ወቅት የኢትዮጵያን ምግብ ወድጄ ነው የምመገበው። Even food you can find there. I like the spicy. ቅመሙን ወደዋለሁ። የምግቡ ጣዕም ራሱ ልዩ የሆነ ነገር አለው። ኢትዮጵያም ነበርኩ። ያው እኛ ምስራቅ አፍሪካውያን አንድ አይደለ? I like we're all East Africans. Tibs is one of my favorites. ጥብስ በጣም የምወደው ምግብ ነው። ይሄኛው ቀይ ወጥ ነው። እሱንም ቢሆን ወደዋለሁ። So this is also nice. I like it.